ከፈለገ እናንተማ ጫፉ የፈለጋችሁትን አግኝታችኋል። እኔ ግን ውጤቴም ቀንሶ እሷንም ማለት እንጂ ውጤት ቀንሶ ባለፈው ስንት ነበር ያለው? ሀያ ከሀያ አሁን 19.5 እና ውጤት ቀንሰብ ታዲ ስለማታውቃት ነው እንጂ 0.5 ብዙ ነች። ለአምር ስንት እንትላለ እንዴ ላንካ ድፍን አስር ሰጣለሁ። When I'm feeling low down, yet when I come to her, when the sun goes takes away my troubles, takes away my takes away my heart, and I just sleep. ምን አሉሽ? አይ በሌለ ሆን ብዬ ነው። እንደዛ ግጅር መሆን አልነበረም። ለማንኛውም ላፍን ጨልቅ። ከንፈሬና አይኖችን ተቀይሞሻል። እነሱን ይቀበል። ከንፈሬና ይቅርታ። አረ ችግር የለውም። አንቺ ከፈለግሽ ሁሌ መጪ አማዬ። አንደኛ እስክንጋባ ድረስ ታቅበን መኖር፣ ሁለተኛ ከጋብቻ ውጭ የሚፈጸሙ ወሲብ ጥሩ እንዳልሆነ በጋራ ሆነን ማስተማር። ፍረጥረጥ ብሎ እውነቱ መነገር አለበት። ከጋብቻ ውጭ የሚፈጸም ወሲብ ይጣፍጣ። እውነቱን ነገራችሁ ኃጢአት ነው። እስከ ጋብቻ ቢቻለንም እስከ መጨረሻ ታቅበን መቆየት ለምድራዊ ለሰማዩ ህይወታችን በጣም ጥሩ ጥሩ ነው። እስኪ በዚህ መልኩ መታቀብ ይቻላል። እሺ ሁላችንም የወሲብ ስሜት አለን ግን ይህንን ስሜት ስናስበው ነው የሚንለው። አበብራራ አንድ ምሳሌ ይበላል። ሁለት ሰዎች ወሲብ እየፈጸሙ ሳለ ድንገት ኃይለኛ ፍንዳታ ቢሰማ ቀጥ ያደርጋል። ሽሹ ተቃጠለ የሚል ድምፅ ቢከተል በእርግጠኝነት ሴክስ የሚፈጽሙ ሰዎች ተነስተው ይሮጣሉ። አያቸው እንደሚለው። ሌላው ደግሞ ወሲብ እየፈጸሙ ለመቆየት ሲፈልጉ ሌላ ሀሳብ የሚያስቡ ሰዎች አሉ። ይህም ማለት መጨረሻው ደረጃ ላይ የሚደረሰው ያለማቋረጥ እያስቡ ማድረግ ነው ማለት ነው። እንደዚህ ከሆነ እዛ ቦታ ሆነን ማሰብ ከቻለን እና መቆጣጠር ከቻለን ባለማሰብ መታቀብ እንችላለን ማለት ነው። ተግባባል? ወሲብ ቀስቃሽ ከሆኑ ነገሮች ራሳችሁን አርቁ። ካያችሁም አታስቡት። ከዚህ የሚንር ስሜት አለን የምትሉ ደግሞ በመታቀብ አምናችሁ እንድትችሉ ጸልዩ። ለነገሩ ምርጫችሁ ካሁን እየታየ እንቅልፍ የቦታናሽ ወንድም ሶስተኛ ግን የሁሉ የሚሳካው አንቺ እሺ በቃ በኋላ ሲወጣ ጠብቀኝና እሺ አለችው።
Thicker than him, yes indeed. I'm iller than the STDs or sex disease. These dirty rats want extra cheese on that piece of the pie. Now ask me how high, I tell you reach for the sky. Fling the crooked letter rock, that's my home. 20 on your when I snap and bone. ሆስፒታል ስለገባ ዛሬ ነው። ምን ነው? ፊዚካ ደመኛ? የመረም
በዚያ መንገድ መገጨት ከጭ ነበር። መልቱን አልሻል አሻውኩልሽ። እናንተ በልክ ባል ነው ልንማር መተን አስተማሪ ከገጨ ብላችሁ የምታስተጓጉሉ በትምህርት አምላክ ይሻላል እንዳትንቀሳቀሽ። ዲኑ ትሬል እኛ ልንማር መተን አፋችንን ከፍተን አምሉ አንድ ነገር ያምሉ። Yeah, talk football class.
ዘውትር በነበረ ሰዓት በክላስ ውስጥ ይካሄዳል። እግዚአብሔር እኛንም ቢያስተምሩን ደግሞ በጣም ይጠቅመናል። ሲያስቡት የሁሉ ተማሪ ገብቶ ፕሮፌሽናል ተጫዋች ቢሆን የሚመጣው ዶላር ከብራዚል እኩል ያደርገን ያደርገናል። ወደ ትምህርታችን ብሎ አይደል እንደ እንግሊዙ አሰልጣኝ ዲፌንሶቹን ሰብስቦ አስተምሮ ለዚህ ያበቃል። ዛሬ የሚደብሩትን ስሞች በቁጥር ነው የምጠራው። በአብዛኛው ዛሬ የሚጠሩት ስሞች በቁጥር ነው ተብሎ ይጠበቃል። እሺ ሜትሮሎጂ አየሽ የሆነች እዚህ እንደደረስ ታስታውቂ። This is not metrology. This is simulology. በእንቅልፍ ልቤ ጡጦ እየተባለ ነው። ጡጣችሁ ሳትጨርሱ እየመጣችሁ አድ እዳ የምታበሉ ሴሪፋም ጀምር ያለ ጡጦ እንደምትጠቡ ቡታ ጋዝ ይዛችሁ እንድትገቡ አስፈቀድላችኋለሁ። አጥሚት እየሰራችሁ እንድትጠጡ እናደርጋችኋለን። እናመሰግናለን። ዋወልካ አንድ ሁለት አቤት ሶስት አቤት የሰር ፕሮፌሰር ሰራሰሪ ጣ ወንባ ጣ አቤት ስምንት ሞቷል። ዋት ሞቷል? ኦኬ ለሞተ ሰው ኤክስ ነው ላይክ የሚደረግ ማለት ያለለም እኔ ያልኩት ግማሽ ራይት እንደ ያልኩት ግማሽ ራይት እንደ ያልኩት አዎ ዳና ደለኝ ተማሪ ሰጣለሁ። እሺ ከታች ጀምሮ ራይት ላይ ብሎ ሲወጣ ጫፍ ላይ ሲደር ኤክስ ካለበይሳ የሚያል አዎ ሰና ኦኬ በቃው ታመነ አቤት ያለ በቃል ቀለለ ነው የስም ነገር ይገርማቸዋል። በጣም ችግር ነው የስም ነገር በጣም ችግር ነው። አንድ ለመንገድ ስራ የመጣ ቻይናዊ ጓደኛ ነበረኝ እና እዛ በረሃ ሄደው መንገድ ሲሰሩ ብዙ ቻይናዎች ከአበሻ ሴቶች ይወልዳሉ እና ይህም ቻይናዊ ጓደኛ ከአንዱ አበሻ ሴት ልጅ ይወልዳል። የልጁን ስም ማን ብለው ታስባላችሁ? ማን ያን ይመስላችኋል? አብድራዛቅ ጓደኛ ነበር የሱ በሱ ያወቁት አንቺ አይደለም ጓደኛ ነው። ሰው ማን ይመስላችኋል? ሚያ ኦኬ እንዴ በዚህ ሚያ ምን ይመስላችኋል? በዚህ ቋንቋ ነው ወይ ወይ ቺን ቋ ቺን ያለ ከተማ እንደዛ እንደዛ ያለ በጣም ቀጣይ ነገር አለ ይገርማችኋል። ያ ከዛ ላይ አብያዝላል
እባክህ አልያዘኛ የኔ ምንድን ስምህ አልያዛለኝ እና እንዴት ላሳጥረው እባክህ አሳጥሬ እንዴት ልጥራው ሰው ኖ ፕሮብሌም አሳጥረ እንደፈለግ ጥራው ሲለኝ ምን ብለው ነው የጦር ነው ኖ ኬያ ኦኬ አንዳንድ ስም የሚያወጣው ደግሞ ምን እንደሚባል ይጠቀመ ሉካሲስ ሉካ ጆናታን በረቻ ዊትኒ ገርባ ሮናልዶ ራባቾ ማዶና ወልዴ ስንት ቁጥር ላይ ይቻላል ሰው የገኘው
started, ha, let's get it started in here.